የመጀመሪያ ምዕራፍ ነው። ለአዲሱ ለኢትዮጵያ ትውልድ የመጀመሪያ ብርሃን ነው ይሄ። የመጀመሪያ ብርሃን በኢትዮጵያ ታሪክ። ለምን ኮንስቲቱሽን የላትም ኢትዮጵያ? ያላት ህገ መንግስት ነው። ከዛ በኋላ ምን ሆነ? መንግስቱ ኃይለማርያም መጣ። መንግስቱ ኃይለማርያም መጣና የራሽያን ኮንስቲቱሽን አመጣ። ነገር ግን መንግስቱ ኃይለማርያምም ኮንስቲቱሽኑ የኢትዮጵያ ነው፣ የኢትዮጵያ ህዝብ ነው። እኛ የኢትዮጵያ ህዝብ ሰራተኞች፣ የኢትዮጵያ ወርከርስ ሁሉ እኛ የኢትዮጵያ ህዝብ ተብሎ የተመዘገበ ነው በዩናይትድ ኔሽን ላይ። ከዛ በኋላ ምን መጡ? እነዚህ መጡ። እኛ አገሮች የሚለውን ወስዶ ለዩናይትድ ኔሽን አስመዘገቡ። እኛ አገሮች መበታተን የምንችል አገሮች ብሎ በህጋዊ በዩናይትድ ኔሽን ደረጃ የኢትዮጵያ ህዝብ ሳያውቅ ወስዶ አስመዘገቡ። በመንግስቱ ጊዜ ለህዝብ ቀርቦ ነበረ ኮንስቲቱሽኑ። በየወረዳው በየቀበለው ወጥተን ህዝብ እንዲወያይ ተደርጎ ነበረ። ግን የቀረው ምንድን ነው? ጦርነት በመሃል የገባው ካራማራ በመሃል የገባው ይሄ ህዝቡ ቮት ሳያደርግ ሬፈረንደም ሳይደረግ ብቻ ነው። ያ ነው ችግር ሆኖ መከላከያና ደህንነት የዛን ጊዜ ይለይ ነበር የኢትዮጵያ ከመንግስት። ስለዚህ ራቲፋይ ሳደረግ ቀርቦ መጨረሻ ላይ የህዝብ ውሳኔ የተደረገው ቀርቦ መደምደሚያ ሳይደረግ መሃል ላይ ጦርነት መጣ፣ በመሃል ቀረ። ነገር ግን ይሄ ነገር ለመንግስቱ ኃይለማርያም ተነግሮት ኮንስቲቱሽን የህዝብ ነው፣ መንግስት የሚያጸድቀው አይደለም፣ ስለዚህ በህጋዊ መንገድ መሄድ ያስፈልጋል ተብሎ ተጀምሮ ነበረ። የዛን ጊዜ ነበራችሁ የኢትዮጵያ ኮንስቲቱሽን የህግ በላይነት ውይይት በየቀበለው አዲሱ ረቂቅ ላይ ውይይት ነበረ፣ በየቀበለው በየከተማው። ይህንን የምታስታውሱ አላችሁ። ነገር ግን በመሃል ቀረ በጦርነቱ ምክንያት እና አሁን ልነግራችሁ የሚፈልገው ያ ምን ሆኖ ቀረ? ሩል ባለው ሆኖ ቀረ። ከዛ በኋላ እነዚህ ምን አመጡ? ህገ መንግስት፣ ወደ ህገ መንግስት ቀየሩት ሙሉ በሙሉ። ህገ መንግስት ማለት ጀስት የመንግስት ስራ ህግ ብቻ ነው ያደረጉት በሀገር ውስጥ። በሀገር ውጭ ግን በፍራጁላንት ፎርጅድ አድርጎ ለዩናይትድ ኔሽን በሀገር ውጭ አስመዝግቧል፣ ጉግል ላይ አስቀምጠዋል። ለምን? ለማስመሰል ኢትዮጵያ ኮንስቲቱሽን አላት እንዲባል። ስለዚህ ይሄ ማጭበርበሪያ ነው። አሁን ለአዲሱ ለኢትዮጵያ ህዝብ ይሄው አራት አመቱ ነው። አሁን ጊዜው አሁን ነው ብሏል አብን። አሁን ወደዛ እየተሸጋገር ነው ያለ ነው። ጊዜው አሁን ለኢትዮጵያ ህዝብ ጊዜው አሁን ነው። ጊዜው አሁን ነው። ይሄ እድል የመጀመሪያ እድሉ የኢትዮጵያ ህዝብ እንዲጨብጥ ለኢትዮጵያ ህዝብ እድሉ አሁን ጊዜው አሁን ነው። ከዚህ በላይ እንግዲህ ይሄ ምርጫም ዶክተር አብይ አጭበርብሮ አሁንም ምርጫ ሄዶ እሱ ፕራይም ሚኒስትር ይሆናል። ግን ይህንን የኢትዮጵያ ህዝብ እስከሚጨብጥ ድረስ የሚቆም ነገር አይደለም፣ ይቀጥላል። ለምን? የኢትዮጵያ ህዝብ ከመንግስት ገዥነት፣ ከመንግስት ባርነት ወደ ህግ ገዥነት መሻገር አለበት። ተወደደም መንግስት የኢትዮጵያ መንግስት ወደደም ጠላም በግዴታ ወደ ህዝብ ህግ ህዝቡ የኢትዮጵያ ህዝብ መሸጋገር አለበት። በመንግስት ፍቃድ በመንግስት ፍላጎት ይሄ የሚሆን አይደለም። መንግስት ዲሞክራሲ ለህዝብ አይፈቅድም፣ ይሞታል እንጂ። ዲሞክራሲ ለህዝብ የሚፈቅድ መንግስት የለም። ህዝብ ካልነቃ፣ ህዝብ ጉሮሮውን ካልያዘ፣ ህዝብ ሰላማዊ ሰልፍ አድርጎ ይህንን እንፈልጋለን ካላለ በምንም አይነት ተአምር መንግስት ለህዝብ ዲሞክራሲ አይሰጥም። ስለዚህ ለኢትዮጵያ ህዝብ ለምሳሌ የዓለም አቀፋዊ ህጎች አሉ፣ በጣም ጥብቅ የሆኑ ህጎች፣ መንግስት የኢትዮጵያ መንግስት መከልከል የማይችላቸው የመናገር መብት፣ የዩናይትድ ኔሽን ኮንስቲቱሽን ህጎች ነው የምነግራችሁ። ይሄ የዩናይትድ ኔሽን ህገ መንግስት። ዩናይትድ ኔሽንም እኮ ህገ መንግስት አለው፣ የራሱ የዩናይትድ ኔሽን ህግ አለ፣ የውስጥ የስራ ህግ። ሁለት ህግ የሌለው አገር የለም። ሁለት ህግ የሌለው ኮንስቲቱሽን ብቻ የሚኖር ኮንስቲቱሽን ብቻ የለም።
Konstitüsyonu ko wana yehge mengist indi wallad kama walladu bevit yemi wat anagarno. Konstitüsyon. Mengist zafetar bevit yemi walladno. Konstitüsyon. Silezi mengist na higge mengist ke konstitüsyon no mi walladu. Aun Ethiopia us yelello konstitüsyon. Higge agar yellem higge mengist alle. Higge mengistu Ethiopia ke konstitüsyon ete wallada adil. Ke mengist ete wallada eno. Liyunnetu zila igbaço. Amarinyon yene meçem metibalaşı silone berembe igbaço. Clear amarinyon minna guru soğuçu beyasreddu ehinneger igbaayi honal viyasim nabbar. Mkinaatum ine amarinyon yelemmet kut kasra sost idmeyi balayna. Ehe scientifically proof no. Mannim so huletenya kwanka perfectly on michilellem. Ehe scientifically proof no. Enna minegraçun amarinyon İnanta astakaklaçu simut. Enna higge mengist ke konstitüsyon no migwalleda. Mengist razu ke konstitüsyon no migwalleda mejemmere. Keza bwala higge mengist ke mengist no migwalleda. Innezi huletu higgoch baand agala yigiddi menor allebacho. Hizbi besalam indinor. Ayachu hizbi besalam indinor. Hizbi agaritoan hapt ukul tekaflo indi bela hizbi mengistin avvodad mi walledo mengist kezino biyaçol kebelay kege belaynet mengist walledal biyaçol mengist oym government is a created entity keza bohala ke government amo mini walleda the government law higge mengist walleda ya amerika olamsale the government law ke mengistino mi wotaw Kongres'in o meyavata o. Kongres vote kadırrege bu hala prezidantin o müferrimu. Ya the government law ibala. Be Ethiopia ust higge mengist ibala. Be ketun ete walledo. Ka Amerika konstitüsyon. Amerika konstitüsyon lennesu higge indi avatu. Sultan setto açoval. Higgu ginsi avatu. Ya Amerika konstitüsyon le yandandu le meyavatu tik dimberas kamitoval. Kezi maalif ellebbaçu. Ya Amerika Kongres dimberun ya Amerika yehizbi hig higge Amerika tel alfo konstitüsyonin alfo ya Amerika higge mengist lemautat dimberun mecemmera yayutal. Is it constitutional? Keza andiso higgu lemautat felliko. Sima, no. Higgin imiteroggumu Supreme Court danyo çal. Supreme Court danyoch ehe constitutional adelem tolo bulachu kededu no mulut kededu selezi ehe process no Ethiopia sm India uk emifelgo higge mengist mindinno yehege balaynet mindinno Ethiopia muran ehnin understand adirgu no political drijitoch ehnin understand kaderegachu Ethiopia ni tadunallachu political drijitoch Ejin ehe huletti sile hulettu hig liyunnet kawwakachu Ethiopian taadinallachu hizbachinin taadinallachu mekelakeyanna deninnet alem akfawi mabtu takablo lebicha indihon kemengist natsa kehizb gar indihon taaregallachu mekelakeya ehe mengiste takmo inde taasa nege lela mengist metto yemiworoworo mohon yellebetim ehennin no Ethiopia muran ehennin understand kaderegu hizbachin itarfal agrachin titarfalet Ethiopia haftam agar yehullum baletsega Ethiopia ketigray jemro amara oromo gurage wollo wolaita sidama batekala somale gambella kava haftam hizbi honal hizbu agritoa yazechu maat haftino bemitritoa sifat japanin sos gize tibaltalech Bahapt bizat ke Japan odasirin haya gize yemitti belt yetekemache hapti allat zare mengiz mekkalaka yesu deninnet yesu media yesu yagirito hapti bomulu mengiz fok misarabetin. Ye mengiz mettekemeyan echi agirito Ethiopia. Ye Ethiopia hizb yebayi temelkaç bado meyda innat yemote çibbet
ልጆች ህፃናት እንደዛ ማለት ነው። ለምን ሀገር የሚገዛ ሀገር የሚመራ የበላይ ህግ የለም፣ ገዢ ህግ የለም ኢትዮጵያ ውስጥ። ስለዚህ ነው እባካችሁ ወንድሞችና እህቶቼ ለኢትዮጵያ ህዝብ ይህ የመጀመሪያ እድል ነው። የመጀመሪያ በኢትዮጵያ ታሪክ በኢትዮጵያ ትውልድ ታሪክ የመጀመሪያ ከአባታችን ኃይለ ሥላሴ ጀምሮ ማለት ነው። ኢቮሉሽን የተጀመረው ከክብረ ነገሥት ኢቮሉሽን ወደ 1931 የአባታችን ኃይለ ሥላሴ ኮንስቲቱሽን፣ ያ ኢቮሉሽን ያ አፕግሬድ ነው፣ ትልቅ ውለታ ነው። ከዛ ቀጠለ የመንግስቱ ኃይለ ማርያም ጊዜ የመጣው የራሻ ህግ፣ ያ ኢቮሉሽን ነው ራሱን የቻለ። ከዛ ኢቮሉሽን ዲቮሉሽን መጣ፣ የሞት ስርዓት ውስጥ ገባን። ሰው እንዴት ከኢቮሉሽን ወደ ኢቮሉሽን ይሄዳል እንጂ እንደገና ተመልሶ ዲቮሉሽን ወደ ቁልቁለትና ወደ ጋሪዮች ስርዓት ውስጥ ገባን። የኢትዮጵያ ህዝብ ያለ ኮንስቲቱሽን እንዲተዳደር ተደረገ። የኢትዮጵያ ህዝብ በመንግስት ህግ በህገ መንግስት እንዲተዳደር እንዲተላለቅ ተደረገ። መንግስት አገሪቷን ዘረፈ። መንግስት ፎቅ ዘረፈበት ይቺን ሀብታም አገር። መንግስት በአጠቃላይ የህዝብ ገዢ ሆነ። ህዝቡን ረግጦ ገዛ ለሰላሳ ዓመት፣ አሁንም እየገዛ ነው። ስለዚህ የኢትዮጵያ ህዝብ ከኢቮሉሽን ፋንታ ወደ ዲቮሉሽን ከክርስቶስ ልደት በፊት 200 ዓመት መቼ ነው ጣሊያን ያለቀው? 295 ማለት 340 ዓመት ዓለም እስከ 295 በክልል ነበረ ጣሊያን። ክልልን ያጠፉ ከዛ ለሮም እየተዋጉ 5000 ከታረደ በኋላ ነው ኢቱሪስካን ክልል ሳብኔ ክልልና ላቲን ክልሎች አንድ ላይ ሮሚን ነይ ሮኒም ካለቁ በኋላ እነሱ ክልል ያጠፉት። የኢትዮጵያ ዲቮሉሽን ወደዛ ከክርስቶስ ልደት ወደዛ ወደ 340 ዓመት ዓለም እዛ ነው ከተቱት። የኢትዮጵያ ህዝብ አሁን በሞት መቃብር ውስጥ ልገባ ምንም አልቀረም። ደህንነት የኢትዮጵያ ሳይሆን መከላከያ የኢትዮጵያ ህዝብ ሳይሆን ነፃ ሳይሆን አገር በሰላም አትኖርም። መንግስት እንደፈለገ የአገሪቷን ህዝብ ሊረቅጥ ይችላል። ካድሬ በሙሉ በዓለም ውስጥና በውጪ በዓለምና በአገር ውስጥ ካድሬ ማሰልጠን ነው በኢትዮጵያ ሀብት በኢትዮጵያ ገንዘብ። ስለዚህ የኢትዮጵያ ህዝብ ወደ መቃብር ወደ እልቅት መሄድ የለብንም። ድህነት ራሱ እኮ ሞት ነው። የኑሮ ውድነት 200% መጨመር ራሱን የቻለ ሞት ነው። ድሃ እኮ ልጆቹን ወልዶ የሚመግበው ጠረጴዛ ላይ ምግብ የሚያቀርበው ያለማግኘት ራሱን የቻለ ሞት እኮ ነው። እንጀራ እያማረው ሳይበላ መዋል እኮ ራሱን የቻለ ሞት ነው የአንድ ሀገር ህዝብ። ስለዚህ የኢትዮጵያ የኑሮ ስቃይ አሁን እያየን ነው። የኑሮ ስቃይ ብቻም አይደለም፣ ዛሬ ውዬ አድራለሁ የሚል የደህንነት ዋስትና የሌለው ህዝብ ነው ኢትዮጵያ ህዝብ። ለምን ገዢ የለም? ገዢ የለም። መንግስት ገዢ ነው። መንግስት ህዝብ እንደዛ ተጨንቆ ሲቀመጥ ነው ለመንግስት ጊዜ የሚኖረው። ለመንግስት እድል ለመኖር ህዝብ መሰቃየት መራብ አለበት። መጀመሪያ ህዝቡ ከተራበ መንግስትን አይቃወምም። መንግስትን ህዝብ አይቃወም። ለምን ተበድለዋል? ትንሽ ነገር ብቻ ሰው መንግስት ከዛ በኋላ ምን ያደርጋል? ቀና ቀና ለሚሉት ወስዶ ገንዘብ ያጎርሳል። ለምን? መጀመሪያ ህዝቡን ማስራብ ነው። ከዛ መካከል ቀና ቀና ለሚሉት ሮጠ ገንዘብ ትሰጣለ። ይሄ የነ አብይ ታክቲክ አሁን ይሄ ነው። አብይ አገሪቷን እየገዛ ያለው በዚህ ነው። ህዝቡ በኑሮ ተሰቃይቷል። ለምሳሌ አዋሳ ብቻ ከ500 በላይ ወጣቶች ስራ የላቸው። ከነሱ መካከል ቀና ቀና የሚሉትን መንግስትን የሚቃወሙትን ፈልጎ ገንዘብ መስጠት። ከዛ በኋላ ምን? አሁንም ህዝቡን በዛ ነው የሚተደው። ሌላ ህዝብ መቋቋም የሚችል መንግስት የለም ከዛ ህዝቡ አንድ ላይ ከተስማማ። ስለዚህ ህዝብን ለመቋቋም የምትችለው በማታለል ብቻ ነው፣ ውሸት በማድረግ ብቻ ነው ህዝብን መቋቋም የምትችለው።
Ayaçu hede yennesun igir ve yatabık. Nora yekabbala rogitoç. Atakilti be yemengedi yavut ayarak hizbin masa uvar madon korbiçano. Agritoğan mezref mitçilo. Filla gotin mitarago. Silezi ehe le Etiyopya hizbi yemecemmera iddilno. Yemecemmera iddilno. Enna izyus iyalloğun anda neger negraçoğunna çarısallo. Mindin no, ehe mecemmera sijemmer plan allo, goal allo, implementation allo. Ehe zimbulu adillemi tecemmer. Ehe alema kafavi no. Federalizm katıvale kazı uçı leyla federalizm. Mamtate miçilu moğrağın yerlum kazı vevdin degagümme negre açoğallu. Kemar sikalo ne bestekar, ye federalizm constitution draft mo rekik. Maamtaate michilu mato shi murana amtu yellu yellu mino mlaachu lemin nege dibet silemin narek mengisti mi lamata chilale ege mengistaacho nizo blue book ko nizo mengisti mi karba ye ethiopia murana mine allegni milu mi karbalo lemin aw mindino chigraacho gimmaju centralizinim hewatinim kalaklo united nationsinim kalaklo Kapi pes argo kanistitiyon alle nyemilu maat naço. Ayça çoğun. Mezeretun gina akutim. Andi profesör akarabon ayça alo. Enna centralizm kalaklo al unitary government. Indegena ye federalizm kalaklo al. Yeminu yeminum kalaklo al. Keza indezi kotete hon bomulu amto. Ehe le Etiyopya konistitiyon. Adelem. Konistitiyon ba alem akkabla andino. Takao andino. Kadeh no belki mitilabso. Silezi andi word gedeli katta. Andi kal gedeli katta. Silezi iyanda andu ne ayche, betele andu profesör ayche, besak ne motkut. Arba amet üniversite asebir reallo no yal. Enna e kone istatu le yite emma attavuk. Mindin no higge mengist le yite emma attavuk. Konstitüjin le yite emma attavuk. Kone? Centralizm, unitary government, higmin indemmesil, leyite matak kon. Enna federalizm, model rasumin leyite matak kon. Zare ile alem uletti model biçane yallo. Ve centralizm, unitary government. Ve mi federalizm. Unitary government model yellemizi. Atakenyum. Felsumu. Makala mengis agritoan, migazabbet menget felsumu ayseti mey. İyandan du kıvlager his, Razun imiyastı dağdır no. Bezi meseret. Enna isu kalak lotan. Amerikanin higge mengist. Gelbit o. Amerikan konstitüsyon gar develal kota. Enna inde gena bir veresebim gavtua. Isus bir veresebim indino atagenyu. Nasano ke bir veresebim nasano. Inya eto pez bila. Yeseo lich. Banda gerla indet inde minori andi sevum mept. የሚያስከብር እንጂ ብሔር ብሔረሰብ የሚባል ነገር አታገኝ እና ይሄ ድብልቅልቁን አውጥቶ የተዘጋጁ ያሉ አሉ ነገ ግን በሙሉ ረፈረፋሉ ለምን ወሳኙ ኢትዮጵያ ህዝብ ነው ቮት የሚያደርገው ኢትዮጵያ ህዝብ ነው ለቮት ነው የሚቀርበው ሪፈረንደም ነው የሚቀርበው መንግስት ተጠጋግተን አብይ ቺን አሻሽሎ አብይ ጋር ቺን አርገን እኛም እዛ ውስጥ እንደዚህ አይነት ደግሞ ፉሊሽ የሆኑ ማአቶች አሉ ፉሊሽ ከመንግስት ጋር ተጠጋግቶ የህግ በላይነት ለማሻሻል መንግስት የህግ በላይነት የማሻሻል መብት የለው መንግስትን አይመለከት ነግራቸዋለሁ ቀይ መስመር በመንግስትና በህግ ማከ የህግ በላይነትና መንግስት ማከል ቀይ መስመር አለ ቀይ መስመር አለ ለምን የህግ በላይነት የህዝብ ነው በሰማይ ከመንግስት በላይ ሆኖ መንግስትን የሚያዝ መንግስትን የሚቆጣጠር የህግ በላይነት ነው ስለዚህ ከመንግስት ጋር ተንፋቅቃችሁ የኢትዮጵያን የህግ በላይነት ከመንግስት ጋር ማሻሻል የምትፈልጉ ድርጅቶች ገና ቀሎች ሞኞች ናችሁ ፖለቲካም አትስሩ ተው አቁሙ ያ አይሆንም ምክንያቱም የኢትዮጵያን ህዝብ አሁንም ከጨለማ ወደ ብርሃን ማሻገር ሳይሆን በጨለማ ውስጥ አርጋችሁ ባለስልጣን መንግስት እንዲሆን ነው ኮንስቲትዩሽን አላማው ምንድን ነው Kol institution international no, domestic adil. Alem akkafavi no. Ya Amerika kon institution inna, ya Kenya kon institution ukul no.
የአሜሪካ ኮንስቲቱሽን እና የጋና ኮንስቲቱሽን እኩል ነው። የአሜሪካ ኮንስቲቱሽን እና ሳውዝ አፍሪካ ኮንስቲቱሽን እኩል ነው። ካንስቲቱሽን ማለት ህዝብ የበላይ መንግስት የበታች ማለት ነው። ካንስቲቱሽን ማለት ህዝብ መንግስትን ይግዛ ማለት ነው። ይቆጣጠር፣ መንግስትን ይቅጠር፣ መንግስትን ያባርር። ከቀጠረ በኋላ መንግስትን ይቆጣጠር ማለት ነው። ካንስቲቱሽን መንግስት ስልጣን የለውም ማለት ነው። መንግስት ሰራተኛ ነው። ስለዚህ አሁን ለምሳሌ ስለዛ ላርጋችሁና ኢምፕሊመንቴሽን አሁን ለምሳሌ ፕላኑ መሰረት ይሄ ሲጀመር ፕላኑ መሰረት ኮንስቲቱሽን ኢንተርናሽናል ፌደራሊዝም እና ሴንትራሊዝም ጥናት ተደርጎ ሪሰርች ተደርጎ ከሴንትራሊዝም ወይ ዩኒተሪ ጋቨርንመንት ነፃ የሆነ የፌደራሊዝም ሲስተም ብቻ ለኢትዮጵያ እንዲጻፍ ዌብሳይት ሰርተን ethioprovinces.org እዛ ገብታችሁ ኢንተርኔት ያላችሁ ሁሉ ኢትዮጵያ ውስጥ ገብታችሁ አንብቡ። ethioprovinces.org እዛ ለጥፈላችኋለሁ። አንብቡ ዋን ባይ ዋን አንብቡ። ቃላቶቹን እያንዳንዱ ጊዜ ውስጥ አማርኛም እንግሊዘኛም አለ። ይሄ ተደርጎ ሴንትራሊዝም ይሻላቸዋል። ዩኒተሪ ጋቨርንመንት ማዕከላዊ መንግስት የሚገዛ ሲስተም ሞዴል ሁለት ብቻ ነው። ነግሬያቸዋል። ሌላ ደበል አልቆ ቢያመጡ ነገ ፍንግል ነው የሚሉ ዲቤት አድርጎ አንድ ሰው የሚያልፍ የለም። ከዚህ የተሻለ አለኝ የሚል ይዞ ቢመጣ ለምን የለም? ከአሜሪካውን ጋር 20% የተሻሻለ ነው እና በዓለም ላይ the best democracy constitution ቢባል the oldest and the longest የአሜሪካ ኮንስቲቱሽን ነው። ስለዚህ ሁሉም ከሱ ነው የሚወስደው። ጋናም ከዚህ ነው የወሰዱት። እነ ኬንያ ሞዴሉን ከዚህ ነው፣ ሳውዝ አፍሪካም ሞዴሉን ከዚህ። ግን ጣቃውን ከዚህ ይወስድና ሁሉም በልኩ ይሰፋል። ጣቃውን ከዚህ ይወስድና በልኩ ይሰፋል። አውስትራሊያም ከዚህ ነው፣ ፊሊፒንስም ከዚህ ነው፣ ህንድም ከዚህ ነው። እና ሁሉም ይወስድና ጣቃውን በልኩ ይሰፋል። በልኩ ነው የሚሰፋው። እና እኛ ይሄን ጥናት ይሄን ሪሰርች ዓለም አቀፋዊ ሪሰርች ደንበኛ ሪሰርች በፌደራሊዝም ውስጥ ያሉትን የ27ቱም አገሮች ኮንስቲቱሽን አምጥተን ጨምቀን የተሻለውን በጣም the most advanced constitution በዓለም ላይ ይሄ ተዘጋጅቷል። ለኢትዮጵያ ህዝብ ከዚህ የተሻለ ኮንስቲቱሽን አለ የምትል ምሁር ካለ እኔ እንደው በእውነት ነው የምላችሁ ይሸልመዋል። ምሁር ካለ ህግ አዋቂ ሎየሮች ካላችሁ 100 ሎየሮች ሆናችሁ ከዚህ የተሻለ እኮ ህግ አለ የምትሉ ካላችሁ እኔ ዲቤት ላደርጋችሁ በእውነት ተዘጋጅቻለሁ። ለኢትዮጵያ the best of the best constitution ተዘጋጅቷል። ለዚህ ለሚቀጥለው ትውልድ ለምን የአገሪቷን ሀብት የአገሪቷን ፍሬ እያንዳንዱ ኢትዮጵያዊ እንዲበላ መንግስት 0.5 ሳንቲም እንዳይነካ ተደርጎ ነው የተሰራው። 0.5 ሳንቲም መንግስት 0.5 ስልጣን እንዳይኖረው ተደርጎ ነው የተሰራው። ስለዚህ አንቀጽ 88 እና አንቀጽ 89 ስትመለከቱ መንግስትን የሚቆጣጠር መንግስት ኃይል ነው። በቃ ለዚህ አሁን ካንስቲቱሽን ማለት ህገ ህዝብ ወይም ህገ አገር ወይም ህገ ኢትዮጵያ ነው። ቴንክ ዩ እግዚአብሔር ይባርክ ተክሉ። ያ ተክሉ እግዚአብሔር ይባርክ ወንድሜ። ትክክል ይሄ ነው። ካንስቲቱሽን ህገ መንግስት ጋር ግንኙነት የለው። በህገ ኢትዮጵያና ህገ አገር ማለት ነው። እያንዳንዱ ህገ አሜሪካ አለ፣ ህገ ራሽያ አለ፣ ህገ ኬንያ አለ፣ ህገ ጋና አለ። እነዚህ ኮንስቲቱሽን ናቸው በአማርኛ ሲተረጎም። ህገ መንግስት ደግሞ ህገ የአሜሪካን ህገ መንግስት አለ፣ የኬንያ ህገ መንግስት አለ፣ የጋና ህገ መንግስት አለ። በሙሉ ጥሩ አገር የተባለ በሙሉ ህገ አገርና ህገ መንግስት አለው። ሁሉም ኢትዮጵያ ላይ ብቻ ነው የኢትዮጵያ ህዝብ ተሸውዶ በህገ መንግስት ብቻ የሚተዳደረው። ያ ማለት ሙሉ በሙሉ አገሪቷን ለመንግስት አስረክቦ ማለት ነው። በቃ
ዶክተር አብይ አፈር በልቶ ህዝቡን የሚያታልለው ለዚህ ነው። አፈር በልቶ አፈር በልቶ ነው ዶክተር አብይ ሰዋሽ አይታቸዋል። ከእግሩ እዛ ቦታ ዋይት ሃውስ የኢትዮጵያ ካፒታል እስከገባ ጊዜ ጀምሮ ውሸት ከፑሽ አፕ ነው የጀመረው። ትዝ ይላችሁ እንደሆነ በጣም አሳፋሪ ውሸት መጀመሪያ ያደረገው ዶክተር አብይ ፑሽ አፕ ነው። አያችሁ፣ ይሄ ሁሉ በማታለል የኢትዮጵያ ህዝብ ገና ያልተማረ ነው። ህገ መንግስትና የህግ በላይነት ምን እንደሆነ የማያውቅ ነው። ስለዚህ ስልጣኑ ሙሉ በሙሉ በእጄ ገብቶ ለማቆየት ማታለልና የኢትዮጵያን ህዝብ መምሰል፣ ቆሎ የሚለብሱት ጋ ሄጄ ቆሎ መልበስ፣ ብሉኮ የሚለብሱት ብሉኮ መልበስ፣ ሻሽ የሚጠመጥሙት ጋ ሄጄ ሻሽ መጠምጠም፣ የእባብ ስራ ነው። የእባብ ስራ እባብ እንደዚህ ነው። ሲስተም እንደዚህ ናት። የተብ አካባቢን እየመሰለች ለመኖር የምትፈልግ እንደዛ ናት። እና ገቨርንመንት የሚያታልለው ለምን በእጁ የቀረው ህገ መንግስት ብቻ ነው። የኢትዮጵያ ህዝብ ስለ ህገ በላይነት፣ ስለ ህገ አገር፣ ስለ ህገ ኢትዮጵያ ፈጽሞ አያውቅም። የኢትዮጵያ ህዝብ ሰምቶም አያውቅም። ህገ አገር፣ ህገ ኢትዮጵያ ገዢ አገርን የሚገዛ መንግስትን የምንቀጥርበት መንግስትን የምንቆጣጠርበት እንደሌለ እነሱ ያውቃሉ፣ ህዝቡ ግን አያውቅም። ይህንን እነሱ ስለሚያውቁ ነው ወስዶ ለዩናይትድ ኔሽን ኮንስቲቱሽን ነው ብሎ ያስመዘገቡት። ነገር ግን አገር ቤት ውስጥ ምንድን ያለው ህገ መንግስት ብቻ ነው ያለ። ፓርላማ ነው የሚያገባ፣ የሚቀይረው ፓርላማ ነው፣ የሚጨምረው ፓርላማ ነው። የኢትዮጵያ ዋና ቋንቋ ለምሳሌ ስራ ቋንቋ አማርኛ ነው። አሁን እንደገና መቀየር የሚፈልገው ራሱ መንግስት ነው። ህዝቡ ሬፈረንደም አድርጎ አይደለም። የኦሮሚያ ዋና ከተማ ናዝሬት ነው፣ እነሱ ግን አሁን አዲስ አበባ ነው ብሏል። ህገ መንግስቱ እኮ ቢፈልጉት ይጠቅማቸዋል፣ ባይፈልጉት እንደገና ሌላ ህግ ራሳቸው ይጽፋል። ይሄ እኮ የጋሪዎች ስርዓት ኢትዮጵያ ዲቮሉሽን ወደ 2000 ዓመት ወደኋላ ሄደች አገሪቷ። ዲቮሉሽን ወደ ጋሪዎች ስትገባ ነው። እና ይሄ ደግሞ ግዴታ ነው። ለዚህ ነው ለኢትዮጵያ ህዝብ ወደ መዝጊያ ሊሄድና የኢትዮጵያ ህዝብ ማንዴላ ያደረገው ነው። ማንዴላ ያደረገው እኔ ንጉስ ሊሁን እኔ መሪ ሊሁን አይደለም ያለው። ማንዴላ ያደረገው ለሳውዝ አፍሪካ ህዝብ ኮንስቲቱሽን ያስፈልጋል። የሳውዝ አፍሪካ ህዝብ ያጸደቀ፣ ስለዚህ በህዝብ የጸደቀ የሳውዝ አፍሪካ ህዝብ ኮንስቲቱሽን ያስፈልገዋል። መጀመሪያ እኔ ስልጣን ይዤ ስልጣን ላይ ወጥቻል አለ፣ ኮንስቲቱሽን ያስፈልገዋል። የማንዴላ ደስ የሚለው ምንድን ነው? ኮንስቲቱሽኑ ብቻ ሳይሆን ኮንስቲቱሽን የሚጠብቅ ራሱን የቻለ ኮንስቲቱሽናል ኮርት ያስፈልገዋል። በአፍሪካ ውስጥ ኮንሽያ ኮርት ያለው ሳውዝ አፍሪካ ብቻ ነው። ጥብቅ የሆነ በጣም የሚያስገርም ይሄ ሀሳብ የመጣው ጀርመን ላይ ነው። የናዚ ኮንስቲቱሽን በጣም ደካማ በመሆኑ የተነሳ አንቀጽ 48 ሂትለር ቻንስለር ሆኖ ከተመረጠ በኋላ ቶሎ ብሎ የሰረዘው የደመሰሰው በኢመርጀንሲ ለቻንስለር እድል ይሰጣል። የጀርመን ደካማ ነበረ ኮንስቲቱሽኑ የዛን ጊዜ፣ አሁን በጣም ስትሮንግ አድርጎታል በጣም። እና ለቻንስለር በኢመርጀንሲ ጊዜ ከኮንስቲቱሽኑ አንድ አንቀጽ ቀይሮ መጠቀም ይችላል የሚል ሩም ሰጥተውት ነበር። እና ሂትለር ያደረገው ምንድን ነው? 1933 ላይ አንቀጽ የጀርመንን አንቀጽ 48 ነው የደመሰሰው። ያ ማለት የጀርመን ህዝብ በሙሉ እኩል ነው የሚል፣ የጀርመን ህዝብ ሴትም ወንድም እኩል ነው የሚል፣ የጀርመን ህዝብ የመናገር መብቱ ነፃ ነው የሚል፣ የመሰብሰብ መብቱ ነፃ ነው የሚል፣ ሀሳቡን በነፃ መግለጽ ይችላል የሚል በሙሉ አንቀጽ 48 ነው የደመሰሰው። ሰብአዊ መብት የተጻፈውን መጀመሪያ ሰብአዊ መብቱን ነው የደመሰሰው። በኢትዮጵያ ውስጥ አሁን ምን እንዳለ ታውቃላችሁ? መሰብሰብ አትችሉም። ይሄ ዓለም አቀፋ ወንጀል ነው።
መሰብሰብ መንግስት አይሰጥም ይላል። ይህንን የከሰሰ ዶክተር አብይ ነው ህግ ወስዶ የከሰሰ አለ። ይሄ እኮ የመሰብሰብ ወንጀል በህገ መንግስት ላይ የሚጻፍ አይደለም፣ እዚህ ላይ ነው የሚጻፈው። በህግ ሀገር ላይ ነው የመሰብሰብ መብት በሀገር ህግ ላይ ነው የሚጻፈው፣ በህገ መንግስት ላይ አይጻፍም። የመናገር መብት በሀገር ህግ ላይ ነው የሚጻፈው፣ በህገ መንግስት ላይ አይጻፍም። አያችሁ? እና የሰው ልጅ መብት በአጠቃላይ በሀገር ህግ ላይ ነው የሚጻፈው። ሂትለር ያደረገው ያንን ነው። እና ያንን ካደረገ በኋላ ነው ህዝብ የጨፈጨፈው። ጁሽን ብቻ 6 ሚሊዮን ይገደለው። ስለዚህ መጀመሪያ ለአንድ አገር ከእልቂት ወደ ብርሃን፣ ከሞት ስርዓት ወደ ብርሃን፣ ወደ ህይወት ስርዓት እንድትሸጋገር መነሻው ይሄ ነው። ማንዴላ ያደረገው ይህንን። ማንዴላ ለሳውዝ አፍሪካ ህዝብ መድኃኒት ሆኖ የተነሳው 27 ዓመት የታሰረ ነው። ከዛ በኋላ አሁን ልውጣና ፎቅ ልስራ አይደለም ያለው ማንዴላ። አሁን ስልጣኑን ልውሰድና ገንዘብ በሙሉ ዓለም እንግዲህ ዶኔሽን ማለት ይህ ልሰብስብ አላለ። ኖ የሰው ልጅ ማለት ማንዴላ ነው። ማንዴላን ያሰለጠነው አባታችን ኃይለ ሥላሴ ነው። ትሬኒንግ የሰጠዋቸው አባታችን ኃይለ ሥላሴ ሞቼ ይገኛለሁ፣ የሰው ልጅ በኢትዮጵያ ውስጥ የመሳፍንት ልጅ ስለሆነ ሹመት አንሰጥም፣ በእውቀቱና በችሎታው ብቻ ማንኛውም ኢትዮጵያዊ ሹመት የምንሰጠው በእውቀቱ በችሎታው ለክተን እንጂ ይሄ ሰው የመሳፍንት ወገን ነው ብለን አንሾም ብሎ የተናገሩ አባታችን ኃይለ ሥላሴ ናቸው። ማንዴላን ያሰለጠኑ ተመልከቱ። ያ ግፍ ነው ዛሬ ለአርባ ዓመት እያሰቃየን ያለው። ያ ግፍ፣ ያ በደል በአባታችን ኃይለ ሥላሴ ላይ የተደረገ ግፍ፣ የተደረገ በደል ለአገር 7 ዓመት ሙሉ ያለ ማቋረጥ ቤት ሳይመለስ ባለቤቱና ሚስቱን ሳያይ ለ7 ዓመት በተከታታይ የኢትዮጵያ ጠበቃ አክሊሉ ሀብተ ወልድን ይከገደልን በኋላ ነው ኢትዮጵያ ውስጥ የተማረ ሰው ያልወጣው። አክሊሉን በምድራችን ላይ ደሙን ካፈሰስን በኋላ የተማረ ሰው በኢትዮጵያ ውስጥ አልተፈጠረም። ሲፈጠርም ወዲያው ይገደላል። የኢትዮጵያ ምሁራን 42 በላይ ዩኒቨርሲቲ ከሚያሰምሩ መጀመሪያ ወዲያው አንድ ቁጥር እነሱ ናቸው ከምድሪቷ የተባረሩትና የተገደሉት። ዶክተር ፕሮፌሰር አስራት ወልደ ኢየሱስ ነው የተገደለ የተሰቃየ። ኢትዮጵያ ተማራ አልወጣላትም። ስለዚህ አሁን ህዝቡ ባዶ ሜዳ ላይ በጅብት በአውሬ እጅ ውስጥ ገብቶ ቁጭ አለ። የኢትዮጵያ ህዝብ ወደ ሞት ስርዓት ውስጥ ገብቶ ቁጭ አለ። እንዴት እንውጣ ነው አሁን? እንዴት እንውጣ? የሚትወጡበት መንገድ ሰላማዊ ሰልፍ ነው። ለኢትዮጵያ ህዝብ ግልጽ እንዲሆን እንዴት የኢትዮጵያ ህዝብ ወደ ብርሃን ይሸጋገር፣ እንዴት የኢትዮጵያ ህዝብ ዲሞክራሲ ያገኝ፣ እንዴት የኢትዮጵያ ህዝብ ከመንግስት አገዛዝ ወደ ህግ የበላይነት አገዛዝ ይሻገር ዓለም አቀፋዊ የተቀመጠላችሁ መብት ነው ያለው። ይህንን የሚከለክል መንግስት የለም። የጀርመን ህዝብ አንድ ቁጥር የተከፋፈለው የተበታተነው አንድ ቁጥር የሂትለርን ህግ ነው ቀዶ ለሂትለር ከ1933-1945 ድረስ የተጠቀመውን ህግ ነው ወዲያ ያጠነከሩ። ሲያጠነክሩ ምን አደረጉ? ኮንስቲቱሽን ብቻ ሳይሆን ኮንስቲቱሽናል ኮርት ለመጀመሪያ ጊዜ የጀመሩ ጀርመኖች ናቸው። ኮንስቲቱሽንን ራሱን የሚቆጣጠር ኮርቱ መኖር አለበት ብሎ ሳውዝ አፍሪካ ማንዴላ ያወሰዱት ያንን ነው። ኮንስቲቱሽን መኖሩ ብቻ አይደለም፣ የኢትዮጵያ የፌደራል ኮርት ይሄ የሚያዘው 7 ዳኞችን ነው። የኢትዮጵያ የፌደራል ኮርት 7 ዳኞችን አሉት አንቀጽ 88 ላይ። እነዚህን 7 ዳኞችን የሚቆጣጠር በአዲሱ ህግ ላይ እዚህ አንቀጽ 88 ላይ የኢትዮጵያ ፌደራል ኮርት አንቀጽ 5 ላይ ነው ያለው። 7ቱ ዳኞች አንቀጽ 5 ላይ ያሉ የኢትዮጵያ ፌደራል ኮርት 7 ናቸው። እነዚህ 7ቱ እንግዲህ የመጨረሻ አፒል ኮርት ስለሆኑ
እነሱ እንደፈለጉ ፍርድ እንዳይሰጡ እነሱን ደግሞ የሚቆጣጠር አንቀጽ 88 ነው። 15 ዳኞች ነው ያሉት። በትክክል የኢትዮጵያ ፌደራል ኮርት የህግ የበላይነት የህዝብን ህግ በትክክል ተርጉመዋል ወይ? ይህንን የሚያጣሩት ከሰባቱ ዳኞች በእጥፍ አንዱ ቼርማን ነው። 14 ዳኞች ማለት ነው። ለ14ቱም ክፍላት ሀገር ሄድኳርተርስ አንድ የኮንስቲቱሽናል ኮርት መስሪያ ቤት አለ አዲስ አበባ ላይ። የእነሱ ደግሞ ቼርማን አለ እና 15 ናቸው ለቮት እንዲመች። ስለዚህ ይህንን በደንብ በትክክል አንብቡ። አንቀጽ 88 አንቀጽ 89 መንግስትን ካሁን በኋላ የኢትዮጵያ ህዝብ እንዴት እንደሚቆጣጠር፣ መንግስትን ካሁን በኋላ የኢትዮጵያ ህዝብ እንዴት እንደሚቀጥር፣ መንግስትን ብቻ ሳይሆን ህዝብ ብቻ ሳይሆን ነፃ የሚወጣው የኢትዮጵያ መከላከያና የኢትዮጵያ ደህንነት ከመንግስት ነፃ እንዴት እንደሚወጣ አንቀጽ 67 ላይ እዩ። አንቀጽ 67 መንግስትና ደህንነት መከላከያ አይገናኝም ፈጽሞ ይከለክላል። መንግስት አንድ ፕራይም ሚኒስተር ወይም አንድ ፕሬዝዳንት የኢትዮጵያ ጠቅላይ ጦር አዛዥ ነው የሚለው ቃል አታገኙ። ተደምስሷል። ጠቅላይ ጦር አዛዥ የሚባል ነገር የለም። የኢትዮጵያ መከላከያ ሚኒስትር ራሱ በኢትዮጵያ የህዝብ ምክር ቤት ነው አወዳድሮ የሚቀጥረው። አወዳድሮ በደንብ አወዳድሮ ህዝቡ ሰርች ተደርጎ ጀርባው ተጠንቶ ለአገር ለኢትዮጵያ ስላለው ችሎታ ስላለው እውቀት እና ስላለው ታለንት ታይቶ ነው ለአገሪቷ መከላከያ ሚኒስቴር እንኳን ሲቪል ሚኒስቴር የሚቀጠረው። ብቃቱን ታይቶ ከዛ በኋላ በሱ ስር የአገሪቷ መከላከያ በሙሉ ስራው በሱ ነው በሱ ስር ነው የሚካሄደው። የኢትዮጵያ ፕሬዝዳንት ሳንቲም ቢዘርቅ ኮርት ኦርደር ሲወጣ ከኮንግረስ ሊሆን ይችላል ሊከሰስ ይችላል። አንድ ሰው ሊከሰው ይችላል አንድን ፕሬዝዳንት። ከዚህ በኋላ አንድ ሰው ተራ ሰው ፕሬዝዳንትን መክሰስ ይችላል። ከሶ ኢንቨስቲጌት ነው የሚደረገው። ነፃ መከላከያ አለ፣ ኢትዮጵያ ነፃ ደህንነት አለ። ከዛም በላይ መንግስትን የሚቆጣጠር ሌላ አንቀጽ 88 እና 89 ነው። የኢትዮጵያ ሲቪል ሰርቪስ ኮሚሽን፣ የኢትዮጵያ ኦዲት ኮሚሽን፣ የኢትዮጵያ ኢሌክሽን የምርጫ ኮሚሽን፣ የኢትዮጵያ ሂውማን ራይት ኮሚሽን እነዚህ 60 ሎየሮች የያዙ ናቸው። 15 አንዱ ቸርማን ናቸው። ለምን አገራችን ኢትዮጵያ ወደ 14 ክፍለ ሀገር ስለምትመለስ እያንዳንዱ ክፍለ ሀገር ሄድ ኳርተር አላቸው። ያ ማለት በቂ ነው ማለት አይደለም። 60 ሎየሮች ግን ሄድ ኳርተሩን ነው የምነግራቸው። በአዲስ አበባ ላይ የሚቀመጥ ሄድ ኳርተሩ እያንዳንዳቸው 15 ኮሚሽነር አላቸው እያንዳንዳቸው። ስለዚህ ለ14ቱም ክፍላት ሀገር የተቀመጡ ናቸው። እና ሲቪል ሰርቪሱ እያንዳንዱ መንግስት አንድ ነገር ቢያደርግ የኮንስቲቱሽን ትልቁ አላማ መንግስት ለመቆጣጠር ነው። መንግስት ለመቆጣጠርና የአገር የስራ ህጎችን ድንበርን ተላልፎ ኮንግረስ ወይም ማለት ፓርላማ አልፎ እንዳያወጣ ነው። የኦሮሚያ ከተማ ናዝሬት ነው ተብሎ አዲስ አበባ እንዳይሉ ነው። እዚህ ላይ አላቸው የእነሱ የውሸት ብሉ ቡክ ላይ አንቀጽ 49 ላይ የአዲስ አበባ የኢትዮጵያ ዋና ከተማ ናት። አዲስ አበባን የሚያስተዳድረው የአዲስ አበባ ህዝብ ነው። ይሄ አላቸው ግን ሰራ አይሰራም። ለምን? ኮንስቲቱሽን የለማ። የሚቆጣጠር የለም በኢትዮጵያ ውስጥ። ስለዚህ መንግስት የራሱ ህገ መንግስት ስላደረገ እንደ ልቡ እየጨመረ እየቀነሰ መንግስት ነው የሚጨማለቅበት። እዚህ ሀገር ቢሆን አንድ ቃል መንግስት ከኮንስቲቱሽን ቢተላለፍ የ10ና 15 ዓመት እስራት ነው። አንድ ቃል ለምን በሰማይ ላይ የተቀመጠውን ማንም መንግስት አይነካም? ማንም ፓርላማ አይደርስም? ማንም ኮንግረስ አይደርስም? ኮንስቲቱሽን ተላልፏል ተብሎ በቃሉ እንኳን
ዋሽቷል ተብሎ ዋሽቷል ኦቫል ኦፊስ ውስጥ ገብቶ ዋሽቷል ፕሬዝዳንት ዋሽቷል ከተባለ በሱ ብቻ በውሸት በመናገሩ ብቻ 10 እና 15 አመት ይቀጣል ወይም ኢምፒች ይደረጋል ከፕሬዝዳንትነቱ ይባረራል ቃላ ነገር አይደለም ኢትዮጵያ ያለ ገዢ ነው ያለችው ኢትዮጵያ አግራችን ኢትዮጵያ የሚገዛት የለም የሚመራት የለም መንግስት ነው ያለው ህገ መንግስት ታቅፎ ነው ያለው በህገ መንግስት እንደ በጎች እንደ ፍየሎች ነው የሚመራው የኢትዮጵያ ህዝብ ችግራችን ይሄን ሙራን ቢንናገር ድንጋይ ላይ ውሃ ማፍሰስ የሆነው ችግሩ ለሙራን ነው ለህዝቡ አይደለም ህዝቡ ያንደርስታንድ ያር ቦታ አለዋ በቆሻሻ አልተሞላም ህዝቡ ሙራን ግን በቆሻሻ በሌብነት በማጭበርበር በማታለል ስልጣን በመፈለግ ላይ የተሞሉ ስለሆነ እዚህ ላይ ነው ሃርት አታክ እያዛቸው ያለው እነዚህ አስምር ሃርት አታክ ነው የሚይዛቸው ለምን ፍላጎታቸው በቃ አለቀልን ካሁን በኋላ እንዴት አድርገን ነው ኢትዮጵያ ያለ ኮንስቲቱሽን ያለችውን አገር ምን በላ ህዝብ ነው በላ እናንተ አትበሉም አሁን ካሁን በኋላ የኢትዮጵያ ደሃ የኢትዮጵያ ከትግራይ ጀምሮ ኢትዮጵያን የሚበላ ማን ነው የትግራይ ህዝብ ነው በላ የአማራ ህዝብ ነው በላ የኦሮሞ ህዝብ ነው በላ የሲዳማ ህዝብ ነው በላ የጋምጎፋ ህዝብ ነው የሚበላ የወለጋ ህዝብ ነው በላ የኢልባቦር ህዝብ ነው በላ የአፋር ህዝብ ነው በላ የሶማሌ ህዝብ ነው በላ የጋምቤላ ህዝብ ነው በላ ኢትዮጵያን ሀብት ህዝብ ነው በላ መንግስት አይበላ መንግስት የመንግስት ሉጋም ነው ኮንስቲቱሽን ማለት ዓለም አቀፋዊ ነው ኮንስቲቱሽን ዓለም አቀፋዊ ሆኖ መንግስት ላይ ሉጋም ለማስገባት ነው ኮንስቲቱሽን ባለም አቀፍ ላይ የተሰራው የተፈጠረው አያችሁ ትልቁ አላማ ቱ ሊሚት ዘ ጋቨርንመንት ፓወር ነው ቱ ሊሚት ሉጋም ለመንግስት ለማስገባት ነው ውሸትም እንዳይናገሩ አሁን ዶክተር አብይ ከጀመረ ጀምሮ አፉን ሲከፍት በውሸት ይከፍታል ጧት እንደወፎች አፉን በውሸት ይከፍታል ማታ ፀሐይ እስከሚገባ ድረስ ይዋሽ ይውላል ሰው እንዴት አንድ እውቀቱን አንድ የእውነት እውቀት አይኖረውም ወይስ የኢትዮጵያ ህዝብ እንስሳ ነውና እየዋሸው ልኖር ነው የትኛው ቦታ ጋብዙና እዩ የሚናገራቸው ንግግሮች በሙሉ ውሸት ነው ውሸት ነው የሚናገረው እውነት የሚናገር ሰው ማንዴላ ጀመረው መጀመር እውነት የሚናገር ሰው ኬንያ ላይ ኦዲንጋ ጀመረው መጀመር እውነት የሚናገረው ሰው የጋና ምሁራኖች ንክሩማ ብቻ እየመራ በህገ መንግስት መቀጠል የለበትም የጋና ህዝብ ኮንስቲቱሽን መኖር አለበት ብሎ የተነሱ ያ ነው የሚናገረው ንክሩማ ራሱ ወደ ዲሞክራሲ ግቡ ዲሞክራሲ ቮት አርጉ ሪፈረንደም አላለም 9 አመት ሙሉ የራሱን መንገድ ነው ያዘጋጀ እንደውም ቀና ቀና ምሉትን ማሰር ሲጀምር ነው ቶሎ ብሎ የነቃው የጋና ህዝብ ንክሩማ የጋና ሂሮ ማለት ነው ግን ተመልከቱ የተማረ ኃይል ካልረዳ አገር ህዝብ ነፃ አይወጣም አሁንም ቢሆን የተማረው ኃይል ሚለምናችሁ ሚጠይቃችሁ ተባበሩ ኢትዮጵያን ተባብረን ህዝቡን ማዳን እንችላለን ተባብረን ህዝቡን እናድን የኛ የራሳችን ፍላጎትና ጥቅም ተው ህዝቡ ከዛ በኋላ የሚመራውን ራሱ ህዝቡ ይመርጣል ስለዚህ ይሄ ተሰርቶ አልቆ ሪሰርቹ አልቆ ፓብሊሽ መጻፉ ተደርጎ ዌብሳይት ተሰርቶ ተነጋገሩ ተብሎ ባለም አቀፍ ያለ የተበተነና አገር ውስጥ ያለው የኢትዮጵያ ህዝብ ተነጋገሩ ተብሎ ተቀምጦላቸዋል ኢንተርኔት ያላችሁ በሙሉ ስሙ አዳምጡ እና መጨረሻ ላይ ተደረገው ለኢትዮጵያ ህዝብ ምንድነው ቮት እንዲደረግ ናሽናል ሪፈረንደም መዘጋጀት አለበት አሁን ይሄ ዶክተር አብይ ምርጫም ኖረ ከምርጫም በኋላ ይሁን ከምርጫ አሁን ምርጫም ያድርግ የውሸት ምርጫም ያድርግ ከምርጫም በኋላ መቆም የለበት ነው ይሄ የኢትዮጵያ ህዝብ የመጀመሪያ እድሉ ነው የኢትዮጵያ ህዝብ በዛም ሆነ በዚህ እድሉ መጨበጥ አለበት መንግስት አሻሽሎ ወደ ህግ ወደ ኮንስቲቱሽን አይመጣም
ምክንያቱም ህዝቡ ወጥቶ ተነጋግሮ ህዝቡ ተቀባይነት አሳይቶ ዓለም አቀፋዊ ኦብዘርቨርስ ባሉበት ቮት ተደርጎ ነው። ዓለም አቀፋዊ ጥሪ ተደርጎ ዓለም አቀፋዊ ታዛቢዎች ፊት ነው ህዝቡ የስ እና ኖ ቮት የሚደረገው። ቀላል ነገር አይደለም። ስለዚህ ለዚህ መጀመሪያ ዲቤት ተደርጎ ነው። በአፈና ዝም ብሎ መንግስት አሻሽለዋል እና ከተለያየ ብሔር ብሔረሰብ ጠርተን እንደባለፈው ተንኮል እንዲሰራ አንፈልግም። ለዘላለም እነም አብይ በፍጹም ረድ ቀይ መስመር አለ። ሊያታልሉ ይችላሉ፣ ህዝቡን መንገድ ሲያጡ ሊያታልሉ ይችላሉ። እስከዛ ግን አብይ ራሱ ወደ ዓለም ፍርድ ቤት እስከዛ ይቀርባል ብዬ ነው ማስበው። ከይዙ ከፈጠነ እስከዛ ለዓለም ፍርድ ይቀርባል። ግን ከዛ በፊት ብዙ ነገር ዳሜጅ በኢትዮጵያ ውስጥ ያመጣል። ያም ሁሉ በሱ ላይ ነው የሚደመረው። ስለዚህ አሁን የኢትዮጵያ ህዝብ ይህንን እንደ ቀላል እንዳታዩት። የህይወት የኢትዮጵያ ህዝብ የህይወት የህግ የበላይነት የህግ ገዥነት ነው። ወጣቶች በዛች ምድር ላይ እንኖራለን በሰላም። ኢትዮጵያ ሀገራችን ናት ለማለት የአገሪቷ ፓስፖርት ለእያንዳንዱ ልጅ በኪሱ መቀመጥ አለበት። ልክ የአሜሪካ ህዝብ በኪሱ ፓስፖርት አለው። የአሜሪካ ህዝብ በአጠቃላይ በኪሱ ፓስፖርት የሌለው የለም። ለምን? ደስ ባለኝ ሰዓት አሜሪካ መንግስት ማመልከቻ ለማስገባት አልሄድም። ቪዛ አስመት የፈለግኩበት ፈረንሳይ አሁን ዛሬ ሊድ ብል ነገ ተነስቼ እሄዳለሁ። ይሄ ያደረገው ለኢትዮጵያ ልጆች ይሄ ነው። አንቀጽ 33 ነው። ለዘላለም እዛ ታፍናችሁ አትቀመጡ። አንቀጽ 33 እያንዳንዱ ኢትዮጵያዊ ፓስፖርት በኪሱ እንዲይዝ ነው የሚያደርገው። ልክ እኛ እዚህ አሜሪካ በብርሃን እንደምንኖር እናንተ በኢትዮጵያ ውስጥ በብርሃን እንድትኖሩ ነው። ስደት ፍለጋ እንዴት አድርጌ አሜሪካ ልሂድ፣ እንዴት አድርጌ ጃፓን ልሂድ የምትለው ነገር ይቀራል። አሁን የምታደርገው ነገር ይቀራል። ፓስፖርት እያንዳንዱ ዴይ ዋን ዛሬ ተወለደ ህፃን ፓስፖርት እንዲወጣ ያደርጋል። የኢትዮጵያ ህዝብ በመከራ ታፍኖ በዛች ምድር ላይ መኖር የለበትም። ስለዚህ ማድረግ የምትችሉት አሁን ተነጋገሩ፣ ሼር አርጉ ዌብሳይቱን። ለምን ዛሬ ተነግሮ የሚቀወም ነገር አይደለም ይሄ። የኢትዮጵያ ህዝብ እዚህ ብርሃን ይህንን ብርሃን እስከሚጨብጥ የኢትዮጵያ ወጣቶች ይህንን ጆሮቸው ሰምቶ እርስ በርስ እያንዳንዱ ዩኒቨርሲቲዎች ከመንግስት ማታለል ከመንግስት ማጭበርበር ነፃ እንዲወጣ ህዝቡ። መንግስት የሚያታልለው የሚያጭበረብረው ምልክቱ ምንድን? ሌባና ዘራፊ ከሆነ ብቻ ነው። ማታለል የአንድ መንግስት ማታለል ውሸት መናገር ከሆነ ምንድን? ሌባ፣ አጭበርባሪ፣ ዘራፊ ማለት ነው። ያ መንግስት በየቀኑ ሲዋሽ የሚውለው ለምን? ሰልፍ ሰፊሽንት የለውም፣ እውቀት የለውም። ለምን? ሌብነት ራሱ እኮ ሞኝነት፣ ያለመማር ያለማወቅ ነው። ገንዘብ መፈለግ ሞኝነት፣ ያለማወቅ። ገንዘብ ምን ያደርግላል? ፎቅ ስራ እስኪ፣ 10 ፎቅ ስራ እስኪ፣ ከሞት ያድንም እኮ። እና አንድ ችግር አንድ ሰው መዋሸት የሚዋሽበት ምክንያት በጭንቅላቱ ውስጥ ከፍተኛ ችግር ስላለን ወይም የሰረቀውን ወይም አንድ ያጭበረበረውን ነገር ለመደበቅ ሙከራ ነው። ነገር ግን ውሸት ምን ጊዜም ይታወቃል። ዋሽቶ የሚቀርብ ሰው በምድር ላይ የለም። ዛሬ ወደ ሴሉላር ደረጃ የደረሰበት ዘመን ነው የሰው ልጅ። ለዚህ ነው ኢትዮጵያ ውስጥ እንደ ሰው ልጅ እንድትኖሩ አደራ ምለው። ይሄ ነው እንደ ሰው ልጅ እንድትኖሩ። ካሁን በኋላ ወንድሞቼና እህቶቼ ይሄ የሚያስፈልጋችሁ ይሄ ነው እና የተጻፈላችሁን አንብቡ። በዚህ ላይ ጥያቄ ያላችሁ እኔም ልውጣ። ኢትዮጵያ እስካሁን እውነተኛ ሪፐብሊክ አይደለች። ሪፐብሊክ የሚባል ነገር የለም። ተክሉ ቴንክ ዩ። በጣም ሪፐብሊክ ማለት እኮ ኮንስቲቱሽን ሲኖር ነው። ኮንስቲቱሽን ሲኖር ነው ኢትዮጵያ ፌዴራል ዲሞክራቲክ ሪፐብሊክ የሚባለው ፈጽሞ የለም ኢትዮጵያ ውስጥ። ወንድሜ ተክሉ እግዚአብሔር ይባርክ እና የለም፣ ፈጽሞ የለም። ፈጽሞ የለም።
ፌደራልም የለም። ፌደራል ማለት እኮ አገር በፌደራል መንግስትና በክፍለ ሀገር መንግስት ነው። እነሱ ግን